እነስልን ተመልካቾች እንደምን አላችሁ? ከፕራይም ሚዲያ ሳምንታዊ አፕዴት ጉዳዮችን በትንታኔ የምንመለከትበትን ፕራይም ትንታኔ ዘንላችሁ ቀርበናል። እንደተለመደው ሁለት ርዕሰ ጉዳዮችን ነው የመረጥንላችሁ ለዛሬም ከሀገር ውስጥና ከውጪ። በሀገር ውስጥ ጉዳያችን የሚኒስትሮች ምክር ቤት የስድስት ወራቱን የመንግስት የስራ አፈጻጸም እቅድ ገምግሟል። ይህንን አስመልክተን የነበሩ መረጃዎች ምንድናቸው? ትኩረት የተሰጣቸው ጉዳዮችስ የትኞቹ ናቸው? የሚለውን በዝርዝር መረጃ ወደ እናንተ እናደርሳለን። ከዛ አስከትለን ደግሞ በባህር ማዶ መረጃችን ኒጀር በታሪኳ በተለይም ነጻነቷን ካገኘች በኋላ ለሁለተኛ ጊዜ ያደረገችውን ሀገራዊ ምርጫ እንመለከታለን። በምርጫው የገዢው ፓርቲ እጩ ሆነው የቀረቡት ሰው አሸንፈዋል። ይህንን መነሻ አድርገን በአካባቢው በሳህል ቀጠና ያሉ አሁናዊ ችግሮች ምንድን ናቸው የሚለው ምርጫው አስከትሏቸው የመጡ ጉዳዮች አሉ። እነዚህም በዝርዝር እንመለከታለን። ውብርስ ተሰማና ዘላለም መሉ አብረናችሁ እንቆያለን። እስከ ፍጻሜያችን እናንተም አብራችሁ ቆዩ። ዘላለም እንዴት ነህ? ሳምንቱ እንዴት ነበር? ፕራይም ትንታኔያችን ጀምሯል። ደህና ነኝ። እንዴት ነሽ? ሳምንቱም አሪፍ ነበረ። መልካም። እንግዲህ ቀደም ብዬ እንዳነሳሁት ሁለት ርዕሰ ጉዳዮች ነው ለዛሬ የያዝ ነው። አስቀድመን በሀገር ውስጥ ጉዳያችንን ጀምርና እንደተለመደው የሚኒስትሮች ምክር ቤት የስድስት ወር የስራ አፈጻጸሙን በእቅድ ይዟቸው በስድስት ወራቱ ሲያከናውናቸው የነበሩ አፈጻጸሞችን ገምግሟል። ጠቅላይ ሚኒስትር አብይ አህመድ ናቸው ይህንን ስብሰባ የመሩት ወይም የእቅድ ግምገማውን የስራ አፈጻጸም ግምገማውን የመሩት። እንግዲህ ይህ የእቅድ ግምገማ ወይም ደግሞ የስራ ግምገማ ለመጀመሪያ ጊዜ ለየት ባለ መልኩ ከአዲስ አበባ ውጭ እንደተደረገም ተነግሯል። ጠቅላይ ሚኒስትር አብይ የኮይሻ ፕሮጀክትን ለማስጀመር በአካባቢው ነበሩ በኮይሻ። ያንን ተከትሎ የካቢኔ አባላቶቻቸውን ይዘው ነበር የሄዱት። በዛው ይህ የምክር ቤቱ የስራ አፈጻጸም ተገምግሟል እና እንግዲህ በርካታ ጉዳዮች ተነስተዋል። ሁሉም ሚኒስቴር መስሪያ ቤቶች በስድስት ወራቱ ያከናወኗቸውን ስራዎች አንስተዋል። በዋናነት እንግዲህ አላማ አድርጎ የነበረው ይሄ የስራ አፈጻጸም ግምገማው ምክር ቤቱ ያከናወነው የነበሩ በአመቱ የጸደቁ የስራ እቅዶችን ገምግሞ ተግባራዊነታቸውን በአፈጻጸም ሂደቱ ደግሞ የነበሩ ክፍተቶችን ለይቶ በአልቲሜትሊ ለተሻለ የዜጎች ግልጋሎት ማቅረብ የሚያስችል ቁመናን ለመያዝ በመንግስት አገልግሎት ሰጪዎች ማለት ነው ይህንን አላማ አድርጎ እንደተደረገ ተጠቅሷል። እንዳልኩት በርካታ ሚኒስትር መስሪያ ቤቶችም ዋና ዋና የሚባሉ በተለይም በስድስት ወራት ውስጥ የመንግስትና የስራ ክንውን ዳሰዋል። በማጠቃለያው ደግሞ የስራ አቅጣጫም ተቀምጦባቸዋል በጠቅላይ ሚኒስትሩና። እስቲ አንድ ባንድ ለማየት እንሞክር። እንግዲህ ለመጀመሪያ ጊዜ ነው ይሄ የስድስት ወር የሚኒስትሮች ስራ ግምገማ የነበረው ኮይሻ ላይ። አሪፍ ነው እንዳጀማመር ከአዲስ አበባ ወጥቶ አየር መለወጡ ለስራ ተነሳሽነትም ሊል ሊያበቃቸው ይችላል። እና እንግዲህ ሁሉንም ማንሳት አንችልም መቼም በርካታ ጉዳዮች ነው። ወደ 20 ሚኒስትር መስሪያ ቤቶች አሉ። የነዚህ ሁሉ ሚኒስትር መስሪያ ቤቶች የስድስት ወር ግምገማ ነበር የቀረበው። እንግዲህ ቴክኖሎጂና ኢኖቬሽን ወይም የኢኖቬሽንና ቴክኖሎጂ ሚኒስቴር ከአሳየው ምርታ ወይም ደግሞ ከባለፈው ስድስት ወር የነበሩትን የስራ አፈጻጸሙን በግምገማ መልክ ከቀረበው ውስጥ የተጨማሪ ህዋ ወደ ህዋ ሳተላይት መላኩ ከዚህ በፊትም የተላኩት ደግሞ ጥሩ ውጤቶችን እንዳሳዩ መረጃ ከመስጠት አንጻር ለሀገሪቱ ትልቅ ውጤቶች፣ ምክንያቱም እንደው በገንዘብ በቁጥር ባንገልጸውም ከዚህ በፊት እነዚህ መረጃዎች ለማግኘት እንደ ሀገር የምናወጣቸው ወጪዎች ሰፊ ነበሩ ወይም ትልቅ ነበሩ እና እነሱን ከማስቀረት አንጻር አሁን ደግሞ ሶስተኛ ሲላክ ትልቅ ውጤት እንደ ሀገር ብለውም ደግሞ በሪጅናሊ የምናመጣው ፋይዳ አለ። ከዚህ አንጻር ሌላው ደግሞ የታለንት ተቋም ይባላል በዚህ ሚኒስቴር መስሪያ ቤት ውስጥ የሚቋቋም የተከናወነ ነው። ይሄ ተቋም መቼም ይታወቃል፣ የታለንት ልማት ተቋም በሀገሪቱ ትላልቅ በተለይ ደግሞ በኢኖቬሽንና ቴክኖሎጂ ዘርፍ ላይ የተሰማሩ ወጣቶችን ኢትዮጵያኖችን የሚያበረታታ የሚሰበስብ፣ የሚደግፍና ብሎም ደግሞ ለታላቅ ውጤቶች እንዲያበቃ ኢንካሬጅ የሚያደርግ ትልቅ ተቋም ነው። ከዚህ አንጻር
ይሄ እነዚህ ስራዎች እንደ ሀገር ትልቅ መሆናቸው ወይም ደግሞ የሚኒስትር መስሪያ ቤቱ ያመጣቸው በስድስት ወር ውስጥ የሰራቸው ትልቅ ስራዎች ሆነው የቀረቡ ነበሩ። እንግዲህ ሚኒስትር መስሪያ ቤቱ አዲስ ፖሊሲዎችን ማውጣቷል። ትናንት ከትናንት ወዲያ ሲሰራባቸው የነበሩ ፖሊሲዎች እንዳሉ ይታወቃሉ። እነዚህ ፖሊሲዎች እንዳሉ ፖሊሲዎቹ ተከልሰዋል፣ ግማሾቹ ወይም ደግሞ የተከለሱ ፖሊሲዎች አሉ፣ አዲስ የተጨመሩ ፖሊሲዎች አሉ። ያ ክፍተቶችን ለመሸፈን ማለት ነው። ሌላ የግብርናው እንግዲህ ትናንት ከትናንት ወዲያ በተለይ ደግሞ ይሄ በኩታ ገጠም አስተራር ዘዴ የምርታማነት መጨመሩ በተለይ ደግሞ የውጭ ምንዛሬ በከፍተኛ ሁኔታ የሚያስወጣን የስንዴ ከውጭ የምናስገባቸው በኦሮሚያና ብለው በአማራ እንዲሁም ደግሞ አሁንም የተጀመሩ በሶማሌ ክልል የተጀመሩ በሶማሌ ክልል የሚፈሱ ወንዞችን ተጠቅሞ ትልቅ ያልተነካ ለምድር አለ። እነሱን በመጠቀም የሀገር ትልቅ እዳ የሆነውን የውጭ ምንዛሬ ማግኘት ይከብዳል። እንደ ሀገርም ጉድለትና ችግር እየመጣብን ነው። ከዚህ አንጻር ልንከላከለው የምንችለውን ይሄ የስንዴ ምርትን በሀገር ውስጥ ማስጀመር ትልቅ ውጤቶች በስድስት ወሩም የታየ ምርታ ሆነው በሪፖርቱ ቀርበዋል። መልካም። እንግዲህ ሌሎችን ሚኒስቴር መስሪያ ቤቶች እንደዚሁ አስከትለን እንመልከትና ከአቃቢ ሕግ ብንጀምር፣ አቃቢ ሕግ እንግዲህ በዋነኝነት በስድስት ወራቱ ተከናውነዋል ብሎ በዚህ የስራ አፈጻጸም ግምገማ ላይ ያተኮረባቸው ነጥቦች በሪፖርቱ ሀገራዊ ፋይዳ ያላቸው የወንጀል መዛግብት ዙሪያ ውጤታማ ስራ መሰራቱን እና እንደዚሁም ደግሞ በህግ ማሻሻያ ረገድ የተሰሩ ስራዎችን ነው ያነሳው። የዚህ የሀገራዊ ፋይዳ ያላቸው የወንጀል መዛግብቶች ውጤታማ ስራ ተሰርቶባቸዋል የሚለው ያው እልባት በማግኘት ደረጃ የወንጀል ጉዳዮቹን ተከታትሎ እልባት በመስጠት እንደዚሁም ደግሞ በክስ ሂደት ውስጥ የሚያልፉ ካሉ የምርመራ ሂደታቸውን የማጠናቀቅ እንደዚሁም የክስ ሂደታቸውም የሚጀመር ካለ በዛ መልኩ በእንጥልጥል ላይ ያሉትንም በአጠቃላይ ፋይዳቸው በዛ መልኩ የሚለካ ነገር ግን ወሳኝ የሚባሉ የወንጀል መዛግብት ዙሪያ እልባት እንዲያገኙ ስራ የተሰራበትን ሁኔታ አንስቷል። እንግዲህ እንደምናስታውሰው ያለፈው ስድስት ወር ብቻ አይደለም አቃቢ ሕግ በተለይም የዚህ ከለውጡ መምጣት በኋላ በትላልቅ የክስ መዝገቦቹን መክፈቱን እናስታውሳለን። በተለይም ደግሞ በዚህ በሰብአዊ መብት ጥሰት በሙስና ጋር በተያያዙ ባለፈው ስርዓት ስር በነበሩ አንዳንድ ያልሆኑ አካሄዶች ምክንያት የተፈጸሙ በርካታ የሰብአዊ መብት ጥሰቶች ጉዳዮች እንደዚሁም ደግሞ የሙስና ጉዳይን በከፍተኛ ደረጃ ሲንቀሳቀስባቸውና ክስ ሲከፍትባቸው እንደዚሁም ደግሞ ምርመራ ሲያደርግባቸው የነበሩ ጉዳዮች እንደነበሩ እናስታውሳለን። በዚህ ስድስት ወር ውስጥም በተመሳሳይ እነዚህ አይነት የወንጀል መዛግብት ዙሪያ በርካታ ስራዎች መሰራታቸው ነው የዋና አቃቢ ሕጉ ዶክተር ጢሞቴዎስ የተናገሩት። እንግዲህ የህግ ማሻሻያውን በተመለከተ ደግሞ ያነሳውን ጉዳይ ስናይ ከ60 እስከ ከ50 ዓመት በኋላ በህግ ስርዓቱ ማለት ነው፣ በዚህ በፍትህ ስርዓቱ ከ60 ወይም ደግሞ ከ50 ዓመት ወደዚህ የነበረውን ሁኔታ መቀየር ወይም ደግሞ ማዘመን የሚያስችሉ የህግ ማሻሻያዎች መወሰዳቸው እስካሁን ሲሰሩባቸው የነበሩት ምንም ያልተነኩ ያልተቀየሩ ነበሩ። እንግዲህ እነኚህን 50 ዓመት 60 ዓመት ስንል ወዳለፉት ስርዓቶች የሚመልሰን ነው የሚሆነው። እንግዲህ እነኚህ እስካሁን በስራ ላይ የነበሩ ነበሩ። በተለይም እንግዲህ ከዚህ ከለውጥ በኋላ በነበሩ የህግ ማሻሻያ ስራዎች በከፍተኛ ሁኔታ እንግዲህ መስሪያ ቤቱ እንቅስቃሴ ሲያደርግባቸው የነበሩ እንደሆነ ይታወቃል። በዚህ ስድስት ወርም እንግዲህ እነኛ ስራዎች በከፍተኛ ሁኔታ መሰራታቸውን በሪፖርታቸው ጠቅሰዋል ዶክተር ጢሞቴዎስ። እንግዲህ እነኚህ ያለውን በማዘመን ሂደት ውስጥ የህግ ስርዓቱን የፍትህ ስርዓቱን በማዘመን ሂደት ውስጥ ከፍተኛ አስተዋጽኦ የሚኖራቸው እንደዚሁም ደግሞ ሀገራዊ ፋይዳቸውን በዛው መልኩ ሰፊ ተብሎ ሊጠቀስ የሚችል የማሻሻያ ስራዎች መሆናቸውን አንስተዋል አቃቢ ሕጉ በሪፖርታቸው። ወደ ሌላኛው ሚኒስትር መስሪያ ቤት ሪፖርቱን ወዳቀረበው ስናልፍ ደግሞ ሳይንስና ከፍተኛ ትምህርት ሚኒስቴርን እናገኛለን። እንግዲህ ባለፈው ጊዜ በኮሮና ምክንያት ለአጠቃላይ የትምህርት ስርዓቱ
ጥሩ ጊዜ አልነበረም ብለን ማንሳት እንችላለን። እንደ ሀገሮች አይደለም እንደ ዓለምም አው ይሄ በከፍተኛ ችግር የሚነሳ ነው። ሚኒስትር መስሪያ ቤቱም ይሄንን እንግዲህ ከነበረው ይሄ ዓለም አቀፍ ሁኔታ ወይም ደግሞ ክስተት በስራ ሂደቱ ላይ ይሄ የፈጠረውን ጫና በማንሳት ጀምሯል። እንግዲህ የከፍተኛ ትምህርት ተቋማት ወረርሽኙ ወደ ሀገራችን እንደገባ ሁኔታውን መንግስት አጥንቶ እንዲዘጉ በመወሰኑ ምክንያት ትምህርት መቋረጡን እናስታውሳለን። አብዛኞቹ እንደውም ዩኒቨርሲቲዎች የኮሮና ቫይረስ ለይቶ ማቆያ ማዕከል ወደ መሆን መለወጣቸውንም እንደዚሁ እናስታውሳለንና በከፍተኛ ትምህርት ተቋም የመማር ማስተማር ሂደት ላይ እክል ሆኖ ቆይቷል። በተለይ ደግሞ የተመራቂ ተማሪዎችን የምረቃት ስኬጁል አዛብቶ ነበር ይሄ ሁኔታ። ነገር ግን እዚህ ላይ የነበረውን ሁኔታ አሻሽሎ ወደ ነበረበት ለመመለስ ወይም ደግሞ የተቋረጠውን ሁኔታ ለማስቀጠል ከፍተኛ ርብርብ መደረጉን አንስቷል። ሚኒስትሩ ሳሙኤል ሁርካቶ እንዳነሱት ከሆነ እንግዲህ አብዛኞቹ ዩኒቨርሲቲዎች በተለይም ከታህሳስ 30 ጀምሮ ባለፈው ክረምት 2012 ላይ መጠናቀቅ የነበረባቸው ማለት ነው የምረቃ መርሃ ግብሮች ወደ 2013 ተሸጋግረው ከታህሳስ 30 ጀምሮ አብዛኞቹ እንዲመረቁ መደረጋቸውን አንስተዋል። የትግራይ ክልልም ከዚህ ከህግ ማስከበር ዘመቻ ጋር ተያይዞ የተስተጓጎለውን የከፍተኛ ትምህርት ተቋማት የመማር ማስተማር ሁኔታ እንደዚሁ አንስተው ነበረ። በክልሉ ባሉ ዩኒቨርሲቲዎች የአዲግራት እንደዚሁ የአክሱም ራቅራቅ ያሉትን ካለው የጸጥታ ስጋት ሁኔታና የመሰረተ ልማት ሁኔታ ማንጻት የህግ ማስከበር ዘመቻውን ተከትሎ በነበሩ ሁኔታዎች ማለት ነው ወደ መቀሌ በማምጣት ያው አንጻራዊ መረጋጋት ወዳለበት ማለት ነው ወደ መቀሌ በማምጣት ተማሪዎችን ማስመረቅ መቻሉን የሳይንስና ከፍተኛ ትምህርት ተቋም በስድስት ወራቱ ያው አከናወንኩት ካለው ከፍተኛ ትልቅ ስራዎች መካከል አንስቷል። ወደ ውሃ መስኖና ኢነርጂ ሚኒስቴር ስንሻገር በዋናነት በርካታ ጉዳዮች ተነስተዋል። ሁለት ጉዳዮችን እዚህ ላይ ለማንሳት ትልቅ ተግዳሮትም የነበረበት እንደ ሀገርም የነበረበት ማለት ነው። አዎ የዚህ የህዳሴ ግድብ ጋር በተያያዘ እንግዲህ ሁለቱን ያህል ለማንሳት በዋናነት በሪፖርቱ ግን ጎልቶ የወጣው የንጹህ መጠጥ ውሃ ተደራሽነትን የተመለከተ ጉዳይ ነው። 1.4 ሚሊዮን ለሚሆኑ ዜጎች በስድስት ወራቱ ንጹህ መጠጥ ውሃ ተደራሽ ለማድረግ መሰራቱን አንስተዋል ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በሪፖርታቸው። ሌላው የጣና ሐይቅ ላይ የተንሰራፈው የእምቦጭ ጉዳይ በጣም ሀገራዊ ጉዳይ እንደነበረ እናስታውሳለን። በጣም አሳሳቢ ነበር። ብዙዎችም መንግስት እርምጃ እንዲወስድበት ሲያሳስቡበት የነበረው ጉዳይ እንደሆነ እናውቃለን። የጣና በእምቦጭ የመወረስ ጉዳይ ሚኒስትር መስሪያ ቤቱ እዛ ላይ አቅጃ የሰራሁት ባለው ስራ እስከ 90% የሚሆነውን እየተሸፈነውን፣ በነገራችን ላይ 4300 ሄክታሩ ነው የጣና በዚህ አረም ተሸፍኖ የነበረው። ይህንን ለማስወገድ በተሰራው ስራ 95% በእቅድ ከተያዘው ማለት ነው ማሳካት መቻሉ አንስቷል። ይሄ በጣም እንደ ትልቅ ስኬት የተነሳ ነው። ሌላው የህዳሴ ግድብን በተመለከተ ነው። ህዳሴ ግድብ እንግዲህ ከዚህ ቀደምም ሚኒስትር መስሪያ ቤቱ በተናጠል በሰጠው መግለጫ ላይ የግድቡ ሁኔታ የደረሰበትን አሁናዊ የግንባታ ሂደት አስመልክቶ ዝርዝር መረጃዎችን ሰጥቶ ነበር። በዚህኛው ሪፖርትም በተለይ አጠቃላይ የግንባታ ስራው 78% መድረሱን አመላክተዋል። እንግዲህ እነኚህን በዋናነት ማንሳት እንችላለን ከውሃ መስኖና ኢነርጂ ሚኒስቴር ሪፖርቶች። መጨረሻ ላይ ሁለት መስሪያ ቤቶች እንመልከትና የከተማ ልማትና ኮንስትራክሽን ሚኒስቴር ያቀረበውን ሪፖርት እናንሳ። ይሄ እንግዲህ በሁለት መንገድ አብዛኛው ተግዳሮቶችም ተነስተዋል እዚህ ላይ በተለይ በኮንስትራክሽን ሴክተሩ ማለት ነው። የኮንስትራክሽን ሴክተሩ እንግዲህ ለጂዲፒው ትልቅ ኮንትሪቢዩተር እንደሆነ እናውቃለን። ለሀገር ኢኮኖሚ በተለይም ባለፉት ጊዜያት ከፍተኛ መነቃቃት የነበረበት ነው። በርካታ የሰው ኃይልንም በስሩ ቀጥሮ የሚያስተዳድርና የስራ እድል የሚፈጥር ዘርፍ እንደመሆኑ በርካታ መነቃቃቶች ነበሩበት። አሁን ግን ያው ቻሌንጆች እንዳሉበት በተለይ ከፕሮጀክት ማኔጅመንት እንደዚሁም ከውጭ ምንዛሪ እጥረትና ከግብአት አቅርቦት እጥረት ጋር በተያያዘ ከፍተኛ ችግሮች አሉበት። ቢሆንም ግን አሁንም ለጂዲፒ ያለው ኮንትሪቢዩሽን በተሻለ እየቀጠለ መሆኑን አንስተዋል ሚኒስትሯ ኢንጂነር አይሻ መሐመድ። ሌላው እንግዲህ በቤቶች ልማት የተሰራውን ስራ ሲያነሱ
በተለይም ደግሞ የግምባታ እቅድን በተመለከተ ከዚህ በፊት ከነበረው የተሻለ የግምባታ እቅድ እንዲኖር ሚኒስቴር መስሪያ ቤቱ በሰፊው የተንቀሳቀሰበት እንደነበረ አንስተዋል። በዛ መልኩም ተንቀሳቅሶ በተለይ ለተጠቃሚዎች ዝግጁ ሆኖ የተላለፉ ቤቶች ቁጥርን አንስቶ ነበር። 90,000 በላይ የሚሆኑ ቤቶችን አንስቷል። ሌላው እንደዚሁ ደግሞ የገጠር ልማት ማዕከላትን ከማስፋፋት ጋር በተያያዘ በተለይም በእነኚህ አነስተኛ የምንላቸው ከአንድ ትልቅ ከተማ በአንድ ትልቅ ከተማ መካከል ባሉ አነስተኛ ነገር ግን ወደ ከተማነት የማደግ ተስፋ ያላቸው ትልቅ እንቅስቃሴም ያለባቸው ከተሞች አሉና የገጠር ማዕከላት በሚል እነዚህ ላይም ከፍተኛ ስራ ተሰርቶ እነሱን በማልማት ረገድ በቤቶች ግንባታም 33,000 ቤቶች የሚሆኑ መልማታቸውን አንስተዋል። መጨረሻ ላይ ጤና እንመልከት። ጤና እንግዲህ የሱንም ትልቅ ሪፖርት ነው የሚኖረው ከኮሮና ጋር። ምክንያቱም የእያንዳንዱ ጉዳይ ላይ የኮሮና አሁን የእድገቱ መጠን ስትለኪ ዓለም አቀፍ ችግሩ ከውጭ ምንዛሪ አንጻር ከአገር ኤክስፖርት ከሚያደርገው አንጻር ከብዙ አንጻር የጤናው ዘርፍ ጉዳቱ ለሌሎችም የተረፈ ነው። ኮሮና እንደ ሚኒስትር መስሪያ ቤት ደግሞ እንደ አንድ ሴክተር ስናየው በዚህ ባለፉት 6 ወራት የጤናው ዘርፍ የሚመራው አካል እንዴት አለፈው የሚለውን እንግዲህ በሪፖርታቸው ዳሰዋል። ዶክተር ሊያ እንግዲህ የኮሮና እና የሕክምና አገልግሎት ጥራትን በተለይ ከኮሮና ጎን ለጎን ባለው ስራ ፍትሃዊነትና ጥራቱን ለማሻሻል የሕክምና አገልግሎትን የተሰሩ ስራዎች በአንኝነት አንስተዋል። እንግዲህ የሀገሪቱ በጤናው ዘርፍ የምትከተላቸው ወይም ደግሞ ፕራዮሪቲ የምትሰጣቸው ፕሮግራሞች አሉ። በጤናው ዘርፍ ከዚህ በፊትም ከፍተኛ ውጤት እንዳስመዘገበችባቸው የሚነሱ ናቸው። ትኩረትም ሰጥታቸው የምትሰራባቸው አሉ። የአንደኛው የመጀመሪያ ደረጃ ወይም ደግሞ የዚህ የጤና ኤክስቴንሽን አገልግሎት ብለን የምንለው ነው። ይህ አሁንም ትኩረት ሆኖ የቀጠለ ዘርፍ መሆኑን አንስተዋል። ግን እነዛን ነገሮች የኮሮና ጉዳይ ላይ ትኩረት ስናደርግ ይሄ እናቶች ሞትን መቀነስ፣ የህፃናትን ሞት መቀነስ፣ የጤና ተደራሽን ኤክስቴንሽን እነዛን ነገሮች ያ ተግዳሮቱ የሚነሳ ነው። በእርግጥ አሁን ኮሮና ላይ የነበረው ስራ ትኩረት ሙሉ በሙሉ በማድረግ ግን አይተህ እንደሆነ በዛ ሰዓትም ተደጋጋሚ መግለጫዎችን ሲያወጣ ነበር ሚኒስቴር መስሪያ ቤቱ። ኮሮና እንግዲህ እኛ ጋር መጋቢት ነው የገባው 2012 ዓመተ ምህረት ከመጋቢት እስከ ክረምቱ ጊዜያት ባለው ውስጥ ሰፊ የሆነ የምላሽ ስራ የመስጠት የመከላከል ስራ ላይ በተለይ ትልልቅ መንግስታዊ ተቋማት መንግስት በቃ ይሄንን እንደ አንድ እንትን ይዞት ሚኒስትር መስሪያ ቤቱም ህዝቡም በእውነቱ አጋዥ ነበረ ያኔ ማለት ይቻላል። ሰፊ ስራ ሰርቷል። በምላሽ ስራ ረገድ ለመቆጣጠር እንደዚሁም የህክምና ጉዳዮችን የመመርመር አቅም የማስፋት ምናምን እያለ ደግሞ ወረደ በዘናጋት ላይ በዚህ መንገድ ነበር የሄደበት ሚኒስቴር መስሪያ ቤቱ። ቀጥሎ ደግሞ የኮሮና ሁኔታ ያው እንግዲህ የትም የሚሄድ እንዳልሆነ ሲለይ መሰል በጎንዮሽ ያሉ ደግሞ የጤና እክሎች በቀላሉ ታክመው የሚድኑ ህክምናዎችን ማግኘት ችለው መዳን የሚችሉ በሽታዎች ብዙ ሰዎችን ተጠቂ እያደረጉ መቀጠል ስለሌለባቸው የህክምና አገልግሎቱ ወደ ነበረበት እንዲመለስ ጎን ለጎን ኮሮናን ትሪት በምናደርገው ጎን ለጎን ሌሎችም አገልግሎቶች ወደ መደበኛ አገልግሎታቸው እንዲመለሱ በሚል በተወሰደ አቅጣጫ መሰረት እንግዲህ ሌሎችም ስራዎች ሲሰሩ መቆየታቸውን ያነሱት የእናቶችና ህጻናት ሞት ጉዳይ እንደዚሁም ደግሞ ተላላፊ ያልሆኑ በሽታዎች ቅድም እንዳነሳሁት የመጀመሪያ ደረጃ ወይም ደግሞ የኤክስቴንሽን ህክምና አገልግሎቶች ትኩረት ነበሩ። በትኩረትነታቸው ቀጥለው እንግዲህ በርካታ ስራዎች ሲሰሩባቸው እንደነበረ አንስተዋል ሚኒስትሯ ዶክተር ሊያ ታደሰ። በቀጣይነት እንደ ሀሳብ ጠቅለል አድርገን በተለይ ጠቅላይ ሚኒስትሩ ለሰጡት የቀጣይ የስድስት ወራት እውነት ነው እንዲህ በነበሩበት የሚኒስትር መስሪያ ቤቶቹ አጠቃላይ እንዳንድ የሚያግባባቸውና የሚያስማማቸው ወይም ደግሞ ሊሰሩበት የሚገባ መንገዶች አቅጣጫዎች ይጠቁማሉ እና ከጠቅላይ ሚኒስትሩ የተሰጡ ምላሾችም ነበሩ። ከዚህ አንጻር እንግዲህ ወደ ፍትህ እንሂድ። የፍትህ ስርዓቱ ምን ያህል በተለይ ደግሞ ጠቅላይ ሚኒስትሩ አጽንኦት ሰጥተው ሲናገሩት የነበረው ምን ያህል ተግዳሮት እንደነበረበት የፍርድ ቤቶችን ሁሌ ዜና የምንሰማው ነበር አይደለ? ፍርድ ቤቶች በዋስ ወይንም ደግሞ በነጻ የተለቀቀን አንድ ግለሰብ ፍርድ ቤት ፖሊስ ስራ አስፈጻሚው አለቀም ህግ
የሚያስከብረው አለቀም የሚለው ጉዳይ የፍትህን ደግሞ በገንዘብ በኢኮኖሚያቸው የሚያንሸራሽሩ ወይንም ደግሞ የሚገዙ ግለሰቦችም እየተበራከቱ መምጣቱን አጽንኦት ሰጥተው ሁሉም እኩል መሆኑን ፍትህ ለሁሉም እኩል መቆም እንዳለበት አጽንኦት ሰጥተው የተናገሩበት ጉዳይ የፍትህ ስርዓቱ ክፍተት እየታየበት መሻሻሎች እንዳሉበት ሁሉ ደግሞ ክፍተትም እንደነበሩበት የተናገሩበትና ይሄ ሊወገድ እንደሚገባም ነው እንግዲህ ካለመታከት ከተሰራን መፍትሄ ሊመጣበት እንደሚችል ነው የተነገረው። ከዛ ውጭ ደግሞ ይሄ የኮፒ ፔስት ፖሊሲያችንን በተለይ ትኩረት ሰጥተውት ነበረ ልንሰራባቸው የሚቻሉ ስራዎች ላይ በእኛ ችግር ፈቺ ልባትን የሚፈታ በእኛ አቅም የሚሰራ በእኛ ልክ የተሰራ መሆን እንዳለበት ችግር ፈቺ መሆን እንዳለበት በአጭር ጊዜ የሚጠናቀቅም መሆን እንዳለበት አጽንኦት ሰጥተው ከኛ ጋር ሁሉንም ፖሊሲዎች በእርግጥ ጀማሪ ሶስተኛ ዓለም ውስጥ እንዳለን የመጀመሪያው ዓለም እንደሚሰራው የመጀመሪያው ዓለም ፖሊሲ የሄደበትን መንገድ አምጥተሽ ኮፒ ፔስት ማድረጉ ከኛ ንዋንጻር ስለማይጣጣም ብዙ ችግሮች እንደሚያመጡ ወይንም ደግሞ ውድቀቱ እንጂ ስኬቱ እንደማይታይ ይሄንን የተናገሩበት ትልቁ ጉዳይ ነው። ከዛ ውጭ ደግሞ ሀብት የሚያስገኙ መሰረቶች ላይ ትኩረት እንዲደረግም ጠቅላይ ሚኒስትሩ አጽንኦት ሰጥተው የተናገሩበት ነው። ይሄ ገቢ መሰብሰብና ሀብት የሚያስገኙ ሀብት የማፍራት ትኩረት ላይ መደረግ እንደሚጠበቅበትም የተናገሩበት ጉዳይ አንዱ ነው። የኢንተግሬሽን ጉዳይ ደግሞ እናንሳው እስኪ። ይሄ ፉክክሩ በእርግጥ ፉክክር በየትኛውም ደረጃና በየትኛውም ቦታ ያለ ፉክክር ነው። ግን መንፈሳዊ ቀና የሆነ ፉክክር ከሆነ ከዚህ ውጭ ግን ትብብርና እገዛን የሚጠይቁ ስራዎች ላይ አብረን መስራት እንዳለብን በኢንስቲትዩሽኖች መካከል መተጋገዝና መተባበር እንዳለባቸው ነው አጽንኦት የሰጡበት። በአንድ ሚኒስትር መስሪያ ቤት ውስጥ ለውጥ መምጣ ማለት ደግሞ በሁሉ ሚኒስትር መስሪያ ቤት ውስጥ ለውጥ አለ ማለት አይደለም። የአንዱ ሚኒስትር መስሪያ ቤት ለውጥ ሌሎችን ይዞ አይነሳም እና እንደ አጠቃላይ እንግዲህ 20 ከ20 በላይ ሊሆን ይችላል ሚኒስትር መስሪያ ቤቶችና እነዚህ ኢንተግሬት ሆነው ቢሰሩ እንደ ሀገር ለውጥ ማምጣት እንደሚችሉ የተናገሩበት እውቀት፣ ጥበብ፣ ክህሎት ሊኖር እንደሚገባ ከዛ ውጭ ደግሞ ይሄ ውጤታማነት የመረጃ የአገልግሎት ሰጭነት ቢሮክራሲውን ማነቆ የሆነውን ጉዳይ አጽንኦት ሰጥተው ያነሱት ጉዳይ ነው። በተለይ ደግሞ ትንሽን ነገር ለመስራት ማክበዱ የሚከብደውን ደግሞ ማቅለል ስራ ላይ እንደ ሀገር ዋጋ ያስከፈለ መሆኑንም በግልጽ የተናገሩበት ጉዳይ ነበረ። ከዛ ውጭ እንግዲህ የጠቅላይ ሚኒስትሩ በማህበራዊ ድረገጽ የኮሚሽን የሚኒስትሮች ምክር ቤት የተሳካ ስብሰባ ማድረጋቸውንም ገልጸዋል። በመጨረሻ ላይ ገልጸዋል። ልክ ነህ። ለማጠቃለል ያህል አብዛኞቹን አንስተዋል። መጨረሻ ላይ በተለይ የቀጣይ የስድስት ወራት አቅጣጫ መሆን አለባቸው በሚል ጠቅላይ ሚኒስትሩ የሁሉንም ሚኒስትር መስሪያ ቤቶች ሪፖርት ካደመጡ በኋላ እንዳልከው የፍትህን ጉዳይ ትኩረት ሰጥተውበት ይገኝበታል። በሚኒስትር መስሪያ ቤት ደረጃ ፍትህ ላይ፣ ጤና ላይ፣ ውጭ ግንኙነት ላይ፣ ትምህርት ላይ እንደዚህ አንድ ባንድ በሚኒስትር መስሪያ ቤቶቹ ደረጃ አንድ ባንድ ትኩረት አድርገው የሰጡባቸው አለ። አጠቃላይ ደግሞ ለሁሉም የስራ መመሪያና አቅጣጫ መሆን አለበት በሚል ያነሱት አለ። እዚህ ላይ እንግዲህ የውጤታማነትን አንተ አንስተዋል። በመጠኑ ውጤታማነት ላይ አጽንኦት ሰጥቷል። ይህንን ውጤታማነትን ለማሳደግ ሶስት ነገሮችን በዋናነት አንስተዋል። የጊዜ አጠቃቀም ከፍተኛ መሻሻል ሊያሳይ የሚገባው ጉዳይ መሆኑን ነው አጽንኦት የሰጡት። ሌላ የስራ ሂደቶችን፣ የስራ ፍሰቶችን የተሳለጠ ማድረግ ወይም ደግሞ ቀላል ማድረግ እንደሚገባ አንስተዋል። የመረጃ ፍሰት ላይ በተመሳሳይ እንደዚሁ አጽንኦት የሰጡበት ጉዳይ ነው። ውጤታማነትን ከማስፋትና ከማሳደግ አንጻር እንግዲህ በተለይ ውስንነት አለበት የመረጃ ፍሰት እዚህ ሀገር ውስጥ። ያ እዛ ውስንነት ላይ መሰራት መቻል እና ለውጥ ማምጣት ያስፈልጋል የሚል ነገር በአጽንኦት አንስተዋል። እዚህ ላይ እንደ ምሳሌ ያነሱት ጉዳይ ነበር። እንደውም ውጭ ጉዳይ አንድ ዲፕሎማት እንግዲህ ዲፕሎማቶች አምባሳደሮቻችን በየሀገሩ ሀገራዊ አጀንዳ አንግበው የሚሰሩ ተወካዮች ናቸው። ነገር ግን ሀገር ውስጥ ያላለ ወቅታዊ መረጃ ወይም ደግሞ እንግዲህ እዛ እንደ አምባሳደር ሆነው ሲሰሩ
ያው ዓለም አቀፍ ማህበረሰቡን ኢትዮጵያን የተመለከቱ የተለያዩ ጉዳዮች ወቅታዊ ሊሆን ይችላል። አንዳንድ ጊዜ አምባሳደርነት ባህልን ብቻ ፕሮሞት ማድረግ ተደርጎ ይወሰዳል። ነገር ግን በሁሉም ዘርፍ ሀገራዊ ጥቅምን ለማስጠበቅ እንደመሆኑ ከዛ ጋር የተገናኙ የሚያስፈልጓቸው ወቅታዊ ሊሆን ይችላል፣ ቀደምት ሊሆን ይችላል፣ የተለያዩ መረጃዎች ሊኖሯቸው ይችላሉ። እና ምን ያህል ቀላል ነው አንድ አምባሳደር አንድ ሚኒስትር መስሪያ ቤት ጋር ደውሎ መረጃ የሚያገኝበት ፍጥነት እና ምቹነት ምን ያህል ነው የሚለውን ኩዌስችን አድርገው ነበር እዚህ ጋር እንደውም አያይዘው። እና ይሄ ጉዳይ ከሚኒስትር መስሪያ ቤቶች ጋር ከአንዱ ተቋም አንዱ ተቋም ጋር ያለው የእርስ በርስ ግንኙነት መሻሻል ላይ ይዞት የሚመጣው ለውጥ እንደሆነ አንስተው ሊሰራበት የሚገባ መሆኑን አንስተዋል። እንግዲህ ከአስተዳደር ጋር በተያያዘ የመረጃ አሰጣጥ ሰንሰለቱ የላላ ክፍት መሆኑ አሁነት ብዙዎቹ አምባሳደሮችም እኮ በቅርቡ የሚያየ ነው። አንዳንዱ ስለ ጉዳዩ ኖሃው የለውም፣ ስለ ጉዳዩ በቂ መረጃ የለውም። ይሄ ደግሞ አደጋ ነው። አያይዘውን በነገር ላይ ውጭ ጉዳይ ላይ በሰጡት ምላሽ የተሰራው ስራ ውጭ ግንኙነት ላይ በጣም ከፍተኛ ስራዎች ተሰርተዋል፣ ነገር ግን አሁንም ዲፕሎማቶቻችንን ከማብቃት ረገድ በመረጃ የታጠቁ በተለይም ደግሞ በቋንቋ ሁሉንም ከተቻለ ሁሉንም ቋንቋ የሚያውቁና በሁሉም ቋንቋ ስለ ሀገር በቂ ነገር ለተመደቡበት ቦታ ላይ መስጠት የሚችሉ ፊድ ማድረግ የሚችሉ መሆናቸውን ማረጋገጥ ይገባናል ሲሉም አያይዘው አንስተውታል። ከአስተዳደር ጋር በተገናኘ እንግዲህ ዘመናዊ የአስተዳደር ስርዓት ባለመገንባቱ ምክንያት መንግስት እስካሁን ባለው ሂደት ውስብስብ የሆነ በመሆኑ ግልጋሎቶቹ፣ አሰራሮቹ በሙሉ መንግስት ነገሮችን የሚያሳልጥ እና ሁኔታን የሚያመቻች መሆኑ ሲጠበቅበት፣ በአንጻሩ ያንን ባለማድረጉ የሚፈራ ሆኗል። መንግስታዊ ተቋም ጋር ሰዎች ያለውን ሀስል የሚፈሩት ነው። ያው እንደምናውቀው በትንሹ ኤኒ ግልጋሎት ፈልገን የምንሄድባቸው አጋጣሚዎች ብዙ ስለሆኑ፣ ስለዚህ ያንን አይነት አሰራር ባለመፍጠራችን ባለፉት ጊዜያት የሚፈራ መሆን የለበትም የሚፈራ መሆን መቻል የለበትም የሚለውን እና ለጋራ ውጤት በጋራ መንቀሳቀስ እንደሚገባ በአጽንኦት አንስተዋል። ጤና ላይና ትምህርት ላይ ያነሱትን ሁለት ነገር አንስተን እናጠቃል። ጤና ላይ እንግዲህ ለሁሉም በተለይ የጤና አገልግሎት ተደራሽነትን ለሁሉም ለማስፋት የሚደረገው ጥረትና እዛ ላይ እየተሰራ ያለው ስራ መልካም ነው። ነገር ግን አንድ ነገር በአጽንኦት የተናገሩት እዚህ ላይ የውጭ ሕክምናን በተለይ ሊያስቀሩ የሚችሉ የጤና መሰረተ ልማቶች ግንባታዎች ላይ ትኩረት መሰጠት እንደሚገባው አሁንም አንስተዋል እዚህ ላይ እና እንግዲህ እንደምናውቀው ትልቅ የሚባሉ አሁን ቅድም እንዳነሳ ነው ሚኒስትር መስሪያ ቤቱ ተላላፊ ያልሆኑ በሽታዎች ላይ ትኩረት ሰጥቶ የሚሰራቸው ስራዎች ናቸው፣ የሚሰራበት አቅጣጫ ነው። እንግዲህ ተላላፊ ያልሆኑ በሽታዎች ከቅርብ ጊዜ ወዲህ እኛ ሀገር ምን ያህል አሳሳቢነታቸው እየጨመረ እንደሆነ እናውቀዋለን። ዓለም አቀፍ ሬቱም ያው ገዳይነቱ ከፍ ያለ ነው እና በነዛ ምክንያቶች ደግሞ እኛ ሀገር ውስጥ በሌለን የሕክምና ፋሲሊቲ ምክንያት ብዙዎች እንደ ሀገር የምንቸገርበት ጉዳይ ነው። አያምጣው ነው እንጂ የሚባለው አሁን ያንን አፎርድ የምናደርግ አይደለንም እንደ ሀገር። ስለዚህ እንደዚህ አይነት ታሳቢዎች መኖር መቻል አለባቸው። አሁን በግለሰቦች ተነሳሽነት ያሉንን አሁን የልብ ማዕከልን ማንሳት እንችላለን አለ በትንሽ መልኩ የምንጠራቸው ናቸው እንጂ እንደ ሀገር ግን ችግሩ ሰፊ ነው። ስለዚህ የውጭ ሕክምናን በተለይ የሚያስቀር የጤና መሰረተ ልማት ግንባታ ላይ ትኩረት ሊሰጥ ይገባል ብለዋል። ትምህርት ላይ ትምህርት ቤቶችን እንግዲህ ምቹ ለማድረግ በተለይም ታች ባሉት የአንደኛ ደረጃ ትምህርት ቤቶች ላይ የመጀመሪያና ሁለተኛ ሳይክል ላይ እንደዛ ምቹ የማድረግ ሁኔታ ትኩረት ሊሰጠው እንደሚገባ፣ እንደዚሁም ደግሞ ወደ ከፍተኛ የትምህርት ተቋማት ስናልፍ ደግሞ የስፔሻላይዜሽን ጉዳይ ሊታሰብበት እንደሚገባ፣ የምርምር ማዕከላት መሆን አለባቸው የከፍተኛ የትምህርት ተቋሞቻችን የሚል ነገር አለና እነኛን ወደ ስፔሻላይዜሽን የማምጣት ጉዳይ ትኩረት እንደሚገባው እና እነዚህን የትምህርት ማዕከላት ደግሞ እንግዲህ ከቅርብ ጊዜያት ወዲህ የግጭት ማዕከላት እየሆኑ መምጣታቸውን በተደጋጋሚ ታዝበናል እና ሰላማቸው የተጠበቀ ሰላማቸው የተረጋገጠ አካባቢዎች እንዲሆኑ መስራትም እንደሚያስፈልግ አጽንኦት ሰጥተዋል ጠቅላይ ሚኒስትሩ። ያው እንግዲህ እዚህ ጠረጴዛ ላይ የቀረቡት ውስኖቹ ናቸው። አጠቃላይ አልቀረቡም። በሰዓታችን ልክ እናነሳቸዋለን ብለን ያሰብናቸውን ነው። ሰፊ ጉዳዮችን ሸፍነናል። ወደ ሁለተኛ ጉዳያችን እንለፍ። ኒጀር። አዎ እንግዲህ ተመልካቾቻችን፣ ሁለተኛ ጉዳይ አድርገን ያነሳ ነው የኒጀርን ምርጫ ተንተርሶ የቀጠናዊ ችግሩን
ለዛሬ ሁለተኛው አጀንዳ አድርገናል። እንግዲህ የኒጀር ምርጫን እናነሳና ይሄ ሳህል ቀጠና እንደሚመስል በርግጥ ከሌሎች አፍሪካ አካባቢዎች ትልቅ ችግር ያለበት ትልቅ ስደት ያለበት የውሃ ችግር ያለበት ብዙ ጉዳዮች አሉትና ከዛ አንፃር መቼም እናወራለን። ለዛቱን እንመለስበታለን ከመሸጋገሪያ በኋላ ጠብቁን ተመልካቾች።